ዶክተር አብዱል ቃድር አህመድ አብዱዛራቅ አብዱዛራቅ አብዱል ቃድር ቱርዛቅ አብዱዛራቅ እሺ አህመድ ስለያችን መተው ማባሪያ ስለሰጠን ከልብ ነው እናመሰግናለን ያው የስ እንዲበል በኔ ምክንያት በኔ ምክንያት በሙሉ ወንጌል በተክርስቲያን በሙሉ ወንጌል በተክርስቲያን ድጋሜ ሪቫይቫል ይነሳል አሜን ድጋሜ ሪቫይቫል ይነሳል ድጋሜ ሪቫይቫል ይነሳል እሺ የማንን ዘፈን ነው የዘመጣው በጣም ከመወዳቸው ዘፈኖች ይላል ዶጁዋ እሺ ሁለት ደቂቃ አለ እንግዲህ እስቲ በረምብ አሰማ ይላል ዶጁዋ ፏፏ ይላል ዶጁዋ እኔ ሷን ወድጄ ቁም ያለው ከደጁዋ ፏፏ ይላል ዶጁዋ ምንም ነገር የለም በቃ ምንም የለም ይሄ እንደው ቀርተ ራስ ብታዳምጠው ነው የሚሻለው እንጂ ተፈጥሯዊ ነገር ይፈልጋል አረግ ያለ ነው ተሰጦ የለም የለም የሚባል ተሰጦ እንዳንተ አይነቱ ነው ማሳያ ምንም የለም አይነት የሚባል የለም አይነት ነው ጥሩ ነው ድምጼ ምናም ብለህ ነው አባይነ ዋሉኝ ቤተ አባይነ ዋሉኝ ለጣን ፈረሴ ለሄድ ለብረት አባይ ከምንዙ በጠቅላይ ሚኒስትር መለስ ዜናዊ ላይ ጋዜጠኛ አበበ ገላው ያሰማው ተቃውሞ ባለ በርግጥ በተፈጠረ በውስሚ ቀራል በቁም ነገር መድረክ ሰው ከሰው ይለያል ሰው ከሰው ይለያል ሰው ከሰው ይለኛል ወጭ አው ይበቃል በቃ በጣም እኮ ምን ብዬ ልንገር ሙዚቀኛ ለሆነ ሰው የሚሰማ ስሜት እኔ እንጃ ለሁሉም ህዝብ እንደዛ ቢሰማ ደስ ይለኛል ዛሬ እንሽ ትክክት ስለላለን አንድ ዘፈን ደሞ ቢደግም አይ ቆይ አይ እኔ አልችልም እኔ በቃኝ እኔ በቃ እኔ አልችልም ጸብሬ ምናምን ሁሉ ነገር አይ ይገርም ነበር ለማንኛው ብዙ ነገር ምንም መነጋገራስ ጊዮርጊስ ነገሰ አታ ጊዮርጊስ ነገሰ አታ ጊዮርጊስ ነገሰ በሸዋ በትግሬ የገሰገሰ አታ ጊዮርጊስ ነገሰ አታ ጊዮርጊስ ነገሰ ሰይ ጊዮርጊስ ነገሰ ኧረ ሰይ ጊዮርጊስ ነገሰ ሰይ ጊዮርጊስ ነገሰ ኧረ ሰይ ጊዮርጊስ ነገሰ ሸንኮራ አገዳ ይዞልኛል ሸንኮራ አገዳ ይዞልኛል ሸንኮራ አገዳ ይዞልኛል ሸንኮራ አገዳ ይዞልኛል አባቴ ጊዮርጊስ ይወደኛል ሸንኮራ አገዳ ይዞልኛል ሸንኮራ አገዳ ይዞልኛል ሸንኮራ አገዳ ይዟል በጆ ሸንኮራ አገዳ ይዟል በጆ ሸንኮራ አገዳ ይዟል በጆ ሸንኮራ አገዳ ይዟል በጆ ጣንጣን ይሸጣል መንገዱ ጣንጣን ይሸጣል መንገዱ የከና መንገዴ